በመንገድ ላይ የትራፊክ አደጋ ምክንያት ሰዎች በሰላም ወጥተን በሰላም እንገባለን ብለው ሳይስቡት እንደወጡ ይቀራሉ። በመሆኑም በደረሰው አደጋ ህፃናትን ያለወላጅ አረጋውያንን ያለጧሪ ማስቀረት የለት ከለት ክስተት የሆነ መጥቷል። ይህ አስከፊ አደጋ በሰው ልጅ ላይ ከቀላል እስከ ከባድ ሞትና ንብረትን በማውደም ከፍተኛ ጉዳት ሲያደርስ ይስተዋላል። ይህ እንዲህ እንዳለ በዓለምም ሆነ በሀገራችን ስጋት በሆነው በኮሮና ቫይረስ አማካይነት በበሽታው የሚያዙና የሟቾች ቁጥር ያሻቀበ መምጣቱን ከኢፌድሪ ጤና ሚኒስትሪ ወጡ መረጃዎች ያመለክታሉ። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ዝግጅታችን በመንገድ ላይ የትራፊክ አደጋ መጨመር ምክንያትና መፍትሄውን በተመለከተ እንዲሁም በአግራችን በአሁኑ ሰዓት የተከሰተውን የኮሮና ቫይረስ ወረርሽኝን በመከላከል ሂደት የሚታዩትን መዘናጋቶችና ጥንቃቄዎች አስመልክተን በልደታ ክፍለ ከተማ ተንቀሳቅሰን ካነጋገርናቸው ግለሰቦች ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። በልደታ ክፍለ ከተማ ተንቀሳቅሰን ያነጋገርናቸው ግለሰቦች ለመንገድ ላይ ትራፊክ አደጋ መከሰት የግረኞችና አሽከርካሪዎች የትራፊክ ህግን አክብረው ለመንቀሳቀስ ነው ሲሉ ሐሳባቸውን ይገልጻሉ። አንደኛ ህብረተሰቡ ጃንጥላ በአጠቃቀሙ እየተመለከተ መሆን አለበት። ሁለት ሞባይል ደግሞ ዜብራ ያለፉ ሞባይል ማነጋገር በጣም አጥብቆ የተከለከለ ነው። ስለዚህ እንዝልለኝነት በ እግረኛ አለ በጣም ስለዚህ ጥንቃቄ ይውሰድ። አሽከርካሪዎች በእግረኛ መንገድ በዜብራ መንገድ ከነጭራሽ ስርዓት አያከብሩ። ቆሞ ህዝቡ ማሳለፍ ችግር አለባቸው። አሽከርካሪዎች የራሳቸው የሆነ የሚፈጥሩት ችግር አለ፣ ግን በአብዛኛው ደግሞ የእግረኞችም ችግር አለ። እኔ በብዛት መኪና ላይ ሆኜ ስለማየው የእግረኛው ችግር ከተፈቀደላቸው ከህግ አግባብ ውጪ ሲጓዙ እንመለከታለን። በእግረኛውም ደግሞ ብዙ ጊዜ አንፈርድም። አንዳንድ የእግረኛ ፔድስትሪያል ሮዶች በግል ድርጅት እቃዎች ምናምን ይያዛሉ። ያንን ለመሸሽ በእግረኛ በአስፋልት በተሽከርካሪ መንገድ በኩል እየመጡ አደጋው በእንደዚህ አይነት ሁኔታ ይፈጠራል። እግረኞች ግራቸውን ይዘው አለመሄድ፣ ዜብራን አይተው አለመሻገር አብዛኛው ጊዜ እና ደግሞ መኪናን አይቶ ቀኝ ግራ አይቶ አለመሻገር፣ በተለይ ደግሞ ክረምት ላይ ኢርፎን አርጎ መሄድ፣ ስልክ ያዩ መሄድ፣ እንደዚህ ነገሮች በእግረኛ ላይ የሚታዩ በጃንጥላ ተከልሎ መሄድ በእግረኛ ላይ የሚታዩ ክፍተቶች ናቸው። አሽከርካሪዎች ለምሳሌ እርስ በርሳቸው አንደኛ ከፊት የሚመጣውን እግረኛ ነው ቀድሚያ ባለመስጠት የሚከሰቱ አደጋዎች አሉ አብዛኛው ጊዜ የምናውቀው። ሌላ ደግሞ ክረምትን አስመልክቶ ምናልባትም የዝናብ መጥረጊያቸው የማይሰራ ከሆነ ብዙ ጊዜ በጉም መኪናው ሲሸፈን የእይታ ችግር ሲከሰት አደጋ ብዙ ጊዜ ይከተላል። ከፍጥነት ጋር ተያይዞ ደግሞ ከተፈቀደው የፍጥነት ወሰን ልክ በሚያሽከርክሩበት ጊዜ ላይ አደጋ ያስከትላል። እግረኛ ዋናው የእግረኛ መንገድ ትቶ በአስፋልት ላይ ነው የሚሄደው። እግረኛ መንገድ የተቆፋፈረ ሊኖር ይችላል። አስፋልት መንገድ ላይ በሚሄድበት ወቅት አደጋ ይከሰታል። ይሄን ደግሞ ዳራ ሲሶ መንገዱን አስጠግኖ እኛ ጥሩ ፍሰት አደጋ እንዳይከሰት ለማድረግ ይሄ ነው አደጋች የሚሆንብን ለኛ። ለመንገድ ላይ የትራፊክ አደጋ መጨመር በመንገድ ዳር ተሽከርካሪዎች ለረጅም ጊዜ መቆም፣ የመንገድ ላይ ልመና፣ በመንገድ ዳር የሚከናወኑ የተሽከርካሪ ጥገና፣ ህገወጥ ንግድና ሌሎች በርካታ ችግሮች እንዳሉ የሚያነሱት የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዥን የማህበረሰብና ሙያ ግንዛቤ ማስተባበሪያ ኃላፊ ምክትል ኢንስፔክተር ያደሰ ሚደቅሳ ናቸው። የዚህ የመንገድ ሁኔታ አለ ሽሽት ነው። አሽከርካሪዎቻችን እዚህ ጋር ውሃ ቅሮ ከሆነ ወደ ሌላው ነው፣ ወደ ቀኝ ወይ ወደ ግራ ነው እየሸሹ የሚሄዱን። በዛን ጊዜ አደጋ ይከሰታል። ሁለተኛ
የዚህ የመኪና አካሎች የሚባሉ አሉ ያልተሟሉ መማላት የሚገባቸው ጎማ ሊሾ ከሆነ መጠረግ መቻል አለበት መጠረግ መቀየር መቻል አለበት ሁለተኛ ስፖኪው ራሱ በሚገባ ኳላ ቀኝ ማሳየት መቻል አለበት ሌላው የመስታወት ጉም የሚከሆነ በርቀት አያሳይም ሌላው በዝናብ ወቅት ጭጋጋማ በሆነበት ወቅት የተሟላ መብራት የሌላቸው አሽከርካሪዎች መኪኖቻችን በዛ ምክንያትም አደጋ ይከሰታልና በበረካታ ምክንያቶች ናቸው አደጋ ሊከሰት የሚችለው ይሄ በተለምዶ ሶማሌ ታራ ተብሎ በሚጠራው አካባቢ የተከበበች ነችና በረጅም ጊዜ መንገድ ላይ ታረዱ አሉ እነሱ ቶሎ አይነሱም ከባድ መኪኖች መንገድ ላይ ቆማሉ እነሱ ቶሎ አይነሱም ይሄ ለትራፊክ ፍሰቱ ትልቅ እንቅፋት ነው አሁን የጀመርናቸው አለ ከባለድርሻ አካላት ከደንብ ማስከበር ከትራፊክ ማኔጅመንት ከትራንስፖርት ባለስልጣን ጋር ጥሩ ግንኙነት አድርገን ሱን እንግዲህ ባሁን ሰዓት ያሰገደን ያለ ነውና በዚህ ከቀጠለን ለደታን ጥሩ ፍሰት ያለባት ክፍለ ከተማ እናደርጋለን ብለን ነው ምንጠራው በተለይ የማህበረሰብ በዚህ የሙያ ግንዛቤ እዚህ ላይ ተሰማርቶ ነው ስራውን እየሰራ ያለው ከባለድርሻ አካላት ጋር ተቀናጅቶ በመስራት ይሄንኑ የማጽዳት እኛ ምንጠራው ለትራፊክ ፍሰት እንቅፋት የሚሆኑ ብለን ነው ምንጠራውና ይሄን እያጸዳን ነው ያለ ነው ባሁን ሰዓት የመንገድ ላይ ትራፊክ አደጋ ለመከላከል ከተለያዩ ባለድርሻ አካላት ጋር በመቀናጀት እየሰሩ መሆናቸውን የልደታ ክፍለ ከተማ ትራፊክ ቁጥጥር ዲቪዥን የማህበረሰብና ሙያ ግንዛቤ ማስተባበሪያ ኃላፊ ምክትል ኢንስፔክተር ያደሳሚ ደቅሳ እንዲህ ሲሉ ይናገራሉ። በተለይ ምልክትና መመልከቻዎች የት ነው የሚያስፈልጉት? ተተክሎ አስፈልጊ የማይሰጡት የት ነው የሚል የማጥራት ስራ ነው የሰራ ነው። ሁለተኛ መብራት የሚያስፈልግ ቦታ የት ነው? መብራት ተተክሎ አገልግሎት የማይሰጠውስ የት ነው የሚለውን ነው የማጥራት ስራ የሰራ ነውና በሰራ ነው ልክ በተለይ የሚያስፈልጉ ቦታዎች ላይ በርካታ ቦታዎች የማስተካከል ስራ ሰርተናል። ከተቦ የማስተካከል ስራ ሰርተን እሱ እንደ አንድ ትራፊክ አገልጋይ ነውና ያው የትራፊክ ምልክትና ማመልከቻ አለማቀፍ ነውና ጥሩ ስራ እየሰራልን ያለነው የሌለውንም ቦታ ደግሞ አገልግሎት ተተክሎ በአንድ ወቅት አገልግሎት ሰጣ በአንድ ወቅት አገልግሎት አይሰጥምና እሱን አንስተን ወደ ሌላ ቦታ እየቀየርን አገልግሎት እንዲሰጥ ያደረግን ነው ሌላው መብራት ብልሽት ጋጥሞት ከሆነ አስፈልጊ ብለን የምናየው ለምሳሌ እዚህ ሀገር አስተዳደር ለምንል ቦታ አለ እዚህ ፖስታ ቤት ፍለፊት አካባቢ ብዙን ጊዜ ይበላሻል ይሄ ከባለድርሻ አካላት ከመብራት ኃይል ጋር እየተነጋገርን ባለሙያዎች አሉ እያስተካከልን ጥሩ ግንኙነት አለን ሌሎች አደባባዮች አሉ በእኛ ክፍለ ከተማ እንደ ኤዩ አደባባይ እንደ ጦራሎች አደባባይ የመሳሰሉት አደባባይ ሆኖ ክራውድዱ እጅክ ከባድ ነበር ፍሰት ሰው በሰላም ወጥቶ ፈጥኖ ወደ ቤቱ እንዲገባ እንቅፋት የሆነውን አደባባይ ከባለድርሻ አካላት ጋር በመነጋገር ወደ መብራት ቀይረ ነው አሁን ጥሩ አገልግሎት ለምሳሌ ኤዩ አደባባይ ላይ አራት ትራፊክ ሲያስፈልግ የነበረው ዛሬ አንድ ትራፊክ በቂ ነው የጦራሎች አደባባዩ እንግዲህ በቅርቡ አልቆ አገልግሎት ይሰጣል እንዲሁ የትራፊክ ኃይላችን የሚበላብንን በትራፊክ መብራት ቀይረን አገልግሎት ይሰጣን ይያልን ነውና ይሄን ጥናት አድርገን እገዛ እየሰጡን ነው በተለይ ትራፊክ ምልክትና ማመልከቻዎች ለትራፊክ እገዛ የሚሰጥ ነውና አሁንም እኛ በቀየር ነው ልክ አገልግሎት እየሰጡን ነው የሚል መልእክት አለን ሰው በዜብራ ካልተሻገረ ሰው በእግረኛ መንገድ ላይ ካልሄደ ለትራፊክ ፍሰት እንቅፋት ነው የሚሆነው አንደኛ እሱ ለራሱ ለአደጋ ይጋለጣል ሁለተኛ አሽከርካሪ በፍጥነት ማለፍን አይችልምና ቶሎ ካላለፈ ደግሞ ኳላ ላለው ነው የሚዘጋውና ይሄ እጅክ ግንዛቤ ይፈልጋል እንደውም እገዛ እየሰጡን ያሉት የበጎ ፍቃድ አገልግሎት አለን በእኛ ክፍለ ከተማ እነሱ ጥሩ እገዛ እየሰጡን ነው ትራፊክ ማኔጅመንት አይሁን በየቦታ ጥሩ እገዛ እየሰጡን ነው ስለዚህ እነዚህን ተጠቅመን ነው እየሰራን ያለ ነው እንጂ አሁን ባለው ሂደት እጅክ ያስቸገረን ነው እግረኛ ግንዛቤም እየሰጣን ነው እኛ ባሽከርካሪዎቻችን እየዞርን እባካችሁ በዘብራ ተሻገሩ እባካችሁ እግረኛ መንገድ ተጠቀሙ ይላል ግንዛቤ እየሰጠን ነው በቸልተኝነት የሚመጣ ስለሆነ እጅክ ትምርትን የሚጠይቅ ነው እጅክ መለወጥን የሚፈልግ ነው እጅክ ስራን የሚጠይቅ ነው በተለይ እንደኔ ክፍል ይሄ ከኔ ተበቃልና ቀጣይ እንደ ከተማችን በተለይ ይህ ክፍል ለዚህ ህብረተሰብ ግንዛቤ እየሰጠ ለውጥ ማምጣት አለብን የሚል ሐሳብ አለኝ የመንገድ ላይ ትራፊክ እንቅስቃሴው የተሳለጠና አደጋውን በመቀነስ የግረኞችና የአሽከርካሪዎች ጥንቃቄ ወሳኝ መፍትሄ እንደሆነ ከዝግጅት ክፍላችን ጋር ቆይታ ያደረጉ ግለሰቦች ይናገራሉ ጥንቃቄ ይውሰዱ ህይወት ነውና ጥንቃቄ ይውሰዱ አሽከርካሪዎችም እግረኛም ጥንቃቄ ይውሰዱ በሚገባ ተሳፋሪ ብረሱ እግረኛውም መንገድን አክብሮ
የእግረኛ መንገድ ይዞ መጓዝ አለበት። ዝም ብሎ አቋርጦ ያለ ዜብራ መንገድ አቋርጦ የሚያልፉ ሰዎች አሉ። ስለዚህ ያ ጥንቃቄ እያደረጉ በዜብራ ባለው መንገድ እንዲሄዱ እግረኞች አደጋውን ለመቀነስ የመጀመሪያ ዜብራን አይቶ ግራ ቀኝ አይቶ ግሪን ላይት ሲበራ አይቶ ሁሉን ነገር በማስተዋል ቢጓዙ እሱ አንደኛ አደጋን ይቀንሳል። ሁለተኛ የሚመጣ መኪናን ግራ ቀኝ አይቶን መሻገር እሱም አደጋን ይቀንሳል። አሽከርካሪዎች አንደኛ በተፈቀደላቸው በተለይ ከተማ ውስጥ የተፈቀደ የመኪና ስፒድ ልክ አለ። በተፈቀደላቸው ስፒድ ልክ ባለመቸኮል አስተውሎ በማሽከርከር ለእግረኛ ቅድሚያ በመስጠት ቢያሽከረክሩ አደጋውን ይቀንሳል ብዬ አስባለሁ። እግረኛ አይፈራ፣ በቃ ምንም መኪናን አይፈራ። የሚፈራ መኪና ማንንም ብትይ በቃ ምንም ማንም ዜብራ በቃ ንቅሳት ነው የሚመስላቸው። ታቱ ምናምን ማብራት ምናምን የሚያይም የለም ምንም። ዝም ብሎም በዚህ በኩል ክፍተት ካለ በዚህም ነው የሚሻገረው። ራሱ መኪና ራሱ ነው የሚቆመው። እኔ እየነዳሁ ነኝ፣ ይቁም አይቁም አውቀዋለሁ። የቴክኒክ ነገር ነው። አሁን ፍሬን እንደዚህ ይዤ በኋላም ቢልልኝ ይችላል እዛ ስደርስ አይደል። የመኪናን ነገር አታቆም። ጠዋት ስትነሳ ሁሉን አስተካክለ ነው የምትወጣው። ኪት ሊቆረጥ ይችላል፣ ኪት ሊያፈስ ይችላል። ኪት በሚያፈስበት ኪስ በሚያፈስ ሰዓት ፍሬንም ቢላል ይህ የሚገባው ሰው እግረኛው ሰው ይሄ መኪና ምን ይሆናል እስቲ አይቶት አገናዝቦ የሚገባ የለም አንድ እግረኛ። የመንገድ ላይ ትራፊክ እንቅስቃሴውም ይሁን የአደጋው ሁኔታ ምን እንደሚመስልና በተለይም ከኮሮና ቫይረስ ወረርሽኝ ጋር ተደምሮ እያደረሰ ያለውን አሉታዊ ተጽዕኖን በተመለከተ ምክትል ኢንስፔክተር ያደሳ ሚደቅሳ እንዲህ ብለው ይናገራሉ። አደጋ ሁኔታን ስናየው ይጨምራል። ምክንያቱም አብዛኛው አሽከርካሪዎቻችን አሮጌው ከመሆናቸው አንፃር ጎማ ሊሾ አለ፣ የዝናብ መጥረጊያ አለ፣ ሙሉ ስፖኪ ያልተሟላ አለ። ይሄ የአደጋውን መንስኤ ነው የሚያመጡትና በዚህ ምክንያት የአደጋ ይጨምራል። አሁን ደግሞ እንደ ልብ አጥፊዎችን እንዳንቀጣም ከጥንቃቄ አንጻር ትንሽ ያዝ ነው የሚያደርገን። በሱ ምክንያት አደጋው ይጨምራል። አጥፊዎቻችንም ይህንኑ ግንዛቤ ይዞ ከዚህ ከበሽታ ከወረርሽኙ ጋር አብዛኛው ያጠፋል። በተለይ ትራፊክ እይታ በሌለበት አካባቢ ላይ ጥፋት ውስጥ ይገኛሉ እና በዚሁ ሰበብ ከትራፊክ እንቅስቃሴና ኮሮና ቫይረሱ በጣም በትራፊክ ፍሰቱ ላይ ተጽዕኖ አለው። በሀገራችን የኮሮና ቫይረስ ወረርሽኝ ከገባ ወራትን አስቆጥሯል። የቫይረሱ ስርጭት በቫይረሱ የተያዙና የሞቱ ሰዎች ቁጥርም እየጨመረ መምጣቱን በተለያየ ጊዜ የሚወጡ መረጃዎች ያመለክታሉ። የቫይረሱ ስርጭት በማህበረሰቡ ዘንድ መዘናጋትና ቸልተኝነት በመኖሩ እየተስፋፋ መምጣቱ ይታወቃል። በዚህ በኮሮና ምክንያትም በጣም ህዝቡ ሊጋለጥ የቻለው ራሱ በገዛ ራሱ ነው። ጥንቃቄ አይወስድም። ሳኒታይዘር አፍንጫ ምናምን መጠቀም አይችልም። ዝም ብሎ በግድ እየጎተትን ነው ተጠቀሙ ብለን እንትን የምንላቸው። ስለዚህ የለም እኮ የሚሉ የሚያሸፉ ሰዎች አሉ። ስለዚህ በራሳቸው እየቀለድን፣ ስለዚህ ጥንቃቄ ይውሰዱ አደራ እያልን ነው። ህብረተሰቡ በማስ ሚዲያ በየጊዜው ይነገራል። መንግስት እንዳትሞትብኝ እያለ እኔ ሞታለሁ የሚል ህብረተሰብ ነው ያለው። በእኔ እንደኔ ለምን እንዳትጠጋጋ እንዳትሞትብኝ ራስን ጠብቅ። በዓለም ላይ የምናየውን በአሜሪካ የምናየውን በስፔን የምናየውን አደጋ አንየው እስቢዊ እንዳትሞትብኝ ብሎ መንግስት ሐኪም እየተናገረ እያለው ሞታለሁ የሚለው ህዝብ ነው ይሄ። ስለዚህ ይሄ መንግስትንም አለማስቸገር ራሱንም ቤተሰቡንም አለማስቸገር ጥንቃቄ ማድረግ አለባቸው። ህጉን ተላልፎ የሚገኙት ሰዎችን የማስተማር ስራ በየጊዜው ነው እየተሰራ ያለው። ይሄ ግንዛቤ እጥረት ነው ማለት አንችልም። በሀገራችን ደረጃ የግንዛቤ እጥረት አለ ማለት አይቻልም። ቸለልተኝነቱና ምንም አያደርገኝም በሚል ሂሳብ ነው እየተንቀሳቀሰው ያለው አብዛኛው ህብረተሰብ ማለት ይችላል። በተለይ ማክስ አድርጉት የሚንቀሳቀሱት ተመሳሳይ ደግሞ ርቀታቸውን የማይጠብቁት የህብረተሰብ ክፍል እንትን ስትለው የግንዛቤ ችግር ነው ብለን የምንወስደው ነገር የለውም። አብዛኛው ካሁን በኋላ ማለት ነው እኔ ከሚመለከቱ ባለድርሻ አካላት ጋርም
በመቀናጀት በመጠጥ ቤቶችም ካፌዎችም አካባቢ ያሉትን ክፍተቶች ወደ መደበኛ ስራዎቻቸው ቀደም ብሎ ርቀቱን የሚጠብቁ ህብረተሰብም አሁን ወደ መደበኛው እንቅስቃሴ ላይ የገባ ስላለ ከሚመለከቱ ባለድርሻ አካላት ጋር ተንቀሳቅሰን ተገቢ የሆነውን እርምጃ የመውሰድ ስራዎችን አጠናክረን መቀጠል አለብኝ ባይ ነኝ እኔ። በመንግስት የሚወጡ መመሪያዎችና በጤና ባለሙያዎች የሚሰጡ ምክሮችን ተግባራዊ በማድረግ አልኮል ሳኒታይዘር በመጠቀምና ርቀታችንን በመጠበቅ ራሳችንን ከኮሮና ቫይረስ እንከላከል የሚለው ዋና መልእክታችን ነው። ውድ የትራፊክ ደህንነት ዝግጅት ተከታታዮች፣ የመንገድ ላይ ትራፊክ አደጋ ከህፃን እስከ አዋቂ ባልታሰበ ሰዓት ተከስቶ የበርካቶችን ህይወት የሚቀጥፍ ንብረት የሚያወድም ነውና በተጨማሪ የኮሮና ቫይረስ ወረርሽኝ ስርጭት አሳሳቢ ሁኔታ ላይ በመድረሱ ሁሌም ጥንቃቄ አይለያችሁ እያልን ከዝግጅት ክፍላችን ጋር ቆይታ ባደረጉ ግለሰቦች መልእክት እንሰነባበት። ሰላም። አንደኛ መንግስትም ይሄን ህግ ሲያወጣ ህብረተሰቡ የዚህ በሽታ ሰለባ ሆኖ በአገሪቷ ላይ አስከፊ ሆነውን ችግር እንዳያመጣ ነው ህጉን የደነገገውና ለራሴ ነው የሚለውን ቅድሚያ ወስዶ ለራሱ ትኩረት ሰጥቶ ለቤተሰቦቹ እያሰበ ወደ ውጭ የሚወጣው የህብረተሰብ ክፍል ስመለስ ምን ይዬ ነው ለልጆቼ ወደ ቤቴ እየገባው ያለው የሚለውን ማሰብ መቻል አለበት። መንግስት ሰራተኛውም ሌላውም ማለት ተንቀሳቅሶ የዕለት ስራውን የሚሰራ የህብረተሰብ ክፍል ስለዚህ ከቤታችን በምንወጣበት ሰዓት ማክሳችንን እንደ አንድ ማለት ነው ትጥቃችን አድርገን ይዜ ወጥቻለሁ ወይስ የሚለውን በደንብ አስተውሶ ነው ገና ከቤቱ ሳይወጣ ወደሚሄድበት ስራ ቦታ ላይ ያን ይዞ መንቀሳቀስ ያለበት። ይዞ መንቀሳቀስ ብቻ አይደለም በአግባቡ ማድረጉንም አፍና አፍንጫውን ሸፍኖ መንቀሳቀሱንም በትክክል ማረጋገጥ መቻል አለበት። ርቀቱንም በዚሁ ልክ መጠበቅ መቻል አለበት ባይ ነኝ። ለህብረተሰቡ ማስተላለፍ የምንችለው የግንዛቤ ችግር የለም ትኩረት አለመስጠትና ቸልተኝነት እየሰፋ ነው ያለው። ይሄ ደግሞ ትልቅ ዋጋ እንደሚያስከፍልን አስበን ያንዳንዱ የሚባለውን ነገር ሰምቶ ማስተካከል አለበት ባይ ነኝ። ሰብስበን እንኳን ባናገኛቸው በአሽከርካሪዎቻችን ትምህርት እየሰጠን ነው እና ይሄ የሚባለውን እንስማ። አሁን ሰው የጥንቃቄ ችግር ነው እንጂ መስማት አይደለም። በጣም ሰምተነዋል። 5 ወር ነው 6 ወራችን ነው እና በሰማነው ልክ ግን እየተገበረን አይደለም። ርቀታችን እየጠበቅን አይደለም። ከዚህ በፊት መጠጥ ቤት ተከልክሏል። አሁንም በድብቅ ሁሉ የሚያደርጓሉ። ይሄ ለማንም አይደለም፣ ለጸጥታ አካሉ አይደለም፣ ለራስ ህይወት ነው እና መጠጥ ቤትም ከሆነ እባካችሁ ተደብቀን አንሽት ተደብቀን አንጠጣ ነው ማስተላልፈውና በታክሲ ውስጥ እኔ እውነት እዚህ በዚህ ማመስገን የሚፈልገው በተለይ ታክሲዎቻችን በጣም አመሰግናለሁ። ብዙን ጊዜ በማህበረሰባችን ውስጥ ታክሲ አጥፊ ተብሎ ነው የሚገመተውና በዚህ ኮቪድ-19 ግን ምንም ተሳፋሪ ጨምሮ እንኳን ከፍሎ የሚሳፈር ቢሆንም ጥቂት ነው ያጋጠመው። ትርፍ ጭኖ በቃ አትጫኑ ተብሎ ከተወጀ እለት ጀምሮ እኛ በእኛ ክፍለ ከተማ ጥቂቱ ነው ያየነውና ይሄ በስተትም ሊሆን ይችላል እንግዲህ በጥቅም ሊሆን ይችላልና ለነሱ ትምህርት ያስፈልጋቸዋል። ነገር ግን ይሄን ተግባር ላዋሉት ግን ላመሰግናቸው ወዳለሁ። ምክንያቱም አጥፊ ከሚባሉት ሳይሆን እንደ ጥሩ ነገር ተወጥቷል የሚል ሐሳብ ነው ያለኝ። ስለዚህ ህብረተሰባችን ራሱን ይጠብቅ። በተለይ በአሁኑ ሰዓት ስርጭቱ እየተስፋፋ ነው፣ ቤተሰብ እየተበተነ ነው፣ አባት ተይዞ ልጅ ቤት ውስጥ ቀርቷል። እኔ በጣም ሰፈሬ ላይ ማስታውሰው ሙሉ ቤተሰብ ተይዞ የሶስት ዓመት ልጅ ሳይያዝ ቀርቶ ጎረቤት ነው ኳራንቲን ገብቶ ቤተሰብ እስከሚወጣ ድረስ ነውና ቤተሰብን ስለሚበትን ጥንቃቄ እናድርግ የሚል መልእክት አለኝ። I took a sin and died.